ሀገር ፍቅር ቲያትር ቤትን ከፊትና ከኋላ የማፍረስ ስራ ተጀምሯል ፓርላማው የአቶ ክርስቲያን ታደለን ያለመከሰስ መብትም አንስቷል በድሬዷ በአሳዛኝ ሁኔታ የአባትና ልጅ ሕይወትም አልፏል ሰላም ውድ አዲስ ዴል ቤተሰቦች ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁም። ከሁለት ሚሊዮን ብር በላይ ገንዘብ በአመራሮቹ የተመዘበረው የፖለቲካ ፓርቲ ታግዷል ጉዳዩ ወደ ፍርድ ቤት እንደሚያስፈልግም አምርቷል የታገደው ፓርቲ ማን ነው ገንዘቡ እንዴት ሊመዘበር ቻል የሚለውን ዝርዝር መረጃ ታዳምጣላችሁ ከሰባት ወር በላይ በእስር ላይ የቆዩትን የአቶ ክርስቲያን ታደለም ያለመከሰስ መብት አንስቻለሁ ሲል ፓርላማው ገልጿል በዝርዝር እንመለከተዋለን በድሬዷ ከተማ በአሳዛኝ ሁኔታ የአባትና ልጅ ህይወት በአንድ ቀን አልፏል አባትና ልጅ እንዴት ህይወታቸው በአንድ ቀን ሊያልፍ ቻለም ከስፍሮ የደረሰን መረጃ እናጋራችኋለን የ ድስት ዓመት ታዳጊዋን የደፈረው የፖሊስ አዛዥ ዘብጥ እያውርዷል ወንጀሉ ሲፈጽም የተባበሩት ሌሎች ሁለት ግለሰቦችም በፖሊስ ተቀፍድደው ተይዘዋል በዚህኛው የመረጃ ሰዓታችን ሌላው የምታዳምጡት መረጃ ሲሆን አሜሪካ ቲክቶክን ለማገድ ህግ ማዘጋጀቷም ተሰምቷል እነዚህና ሌሎችንም መረጃዎች ለመከታተል እስከ መጨረሻ አብራችሁ እንድትቆዩ የአክብሮት ግብዣችን ነው በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋብዝን ወደ መጀመሪያው መረጃ እናልፋል and የህዝብ ተወካዮች ምክር ቤት ማለትም ፓርላማው ዛሬ መጋቢት አምስት ቀን ባካሄደው መደበኛ ስብሰባ የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑትን የአቶ ክርስቲያን ታደለን ያለመከሰስ መብት አንስቷል አቶ ክርስቲያን ታደለ ፓርላማ የገቡት በአማራ ክልል ምዕራብ ጎጃም ዞን ቋሪት ምርጫ ክልል የአማራ ብሔራዊ ንቅናቄ አብንን ወክለው ተወዳድረው ነው አቶ ክርስቲያን ፓርላማ ከገቡ በኋላ በምክር ቤቱም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነዋል ሆኖም በአማራ ክልል የተፈጠረውን የጸታ መደፍራሽ ተከትሎም ባለፈው ሀምሌ ወር በታወጀው የአስቸኳይ ጊዜ አዋጅ ምክንያት ላለፉት ሰባት ወራት በእስር ላይ ይገኛሉ አቶ ክርስቲያን በቁጥጥር ስር ከዋሉ ከሰባት ወራት በኋላ ነው ምክር ቤቱ ያለመከሰስ መብታቸውን በዛሬ ሁለት አንስቻለሁ ያለው ለፓርላማ አባላት የተላከው አጀንዳም የአንድ የምክር ቤት ያለመከሰስ መብት እንደሚነሳም ያትታል ከአቶ ክርስቲያን በተጨማሪ ሌላኛው የአብን ተወካይ ዶክተር ደሳሊን ባለፈው ጥር መጨረሻ ላይ በቁጥጥር ስር መዋላቸው ይታወሳል ይደርሳል ሆኖም ግን ምክር ቤቱ አሁን ወቅት ያለመከሰስ መብታቸውን ያነሳው የአቶ ክርስቲያን ታደለን ብቻ ነው የሀገሪቱ ህገ መንግስት ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ቤቱ ፈቃድ አይያዝም በወንጀልም አይከሰስም ሲል ይደነግጋል የአቶ ክርስቲያን ያለመከሰስ መብት በአባላት አብላጫ ድምፅ አግኝቱም መነሳቱን ተከትሎ በስራ ላይ ባለው ምክር ቤት ያለመከሰስ መብታቸው የተነሳ ሁለተኛው የህዝብ ተወካዮች ምክር ቤት አባልም ሆነዋል ምክር ቤቱ ባለፈው አመት ሚያዝያ ወር ላይ የቀድሞ የቦሌዮር ዩኒቨርሲቲ ፕሬዚዳንት የነበሩትን ዶክተር ጫላ ያለመከሰስ መብት ማንሳቱም ይታወሳል ከዚህ በተጨማሪም ባለፉት ጥቂት ሳምንታት የሶስት የክልል ምክር ቤት አባላት ያለመከሰስ መብት መነሳቱም ይታውሳል በዚህ መሰረት የአማራ ክልል ምክር ቤት የአቶ ዮሐንስ ቦያለውን ያለመከሰስ መብት ባለፈው የካቲት ወር ላይ አንስቷል የኦሮሚያ ክልል ምክር ቤት ደግሞ የቀድሞ የሰላም ሚኒስትር ዴታውን የአቶ ታዬ ያለመከሰስ መብት ያነሳው የካቲት 11 2016 ስድስት አመት ነበር በተመሳሳይ የአዲስ አበባ ከተማ ምክር ቤት አባል የሆኑት ዶክተር ካሳ ተሻገርም ያለመከሰስ መብታቸው የተነሳው በተመሳሳይ ወቅት ነበር አንድ ሳምንት ጊዜ ውስጥ ያለመከሰስ መብታቸው የተነሳው ሶስቱ የክልል ምክር ቤት አባላት በቁጥጥር ስር የዋሉት ያለመከሰስ መብታቸው ከመነሳቱ ከውራት ቀደም ብሎ እንደነበረም ይታወሳል አንድ ኢትዮጵያ ዲሞክራሲያዊ ፓርቲ ከብሔራዊ ምርጫ ቦርድ ከ ሚሊዮን ብር በላይ የተደረገለት የበጀት ድጋፍ በአመራሮቹና አባላቱ በመመዝበሩ ታግዷል ኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲው ሂሳብ ላይ የተደረገ የኦዲት ምርመራን በተመለከተ የተገኘውን ውጤትና ውሳኔ የያዘ ባለ ስምንት ገጽ መግለጫም ይፋ አድርጓል ቦርዱ በ2015 ዓ ም 2 ሚሊዮን 75873 ብር ለአንድ ኢትዮጵያ ዴሞክራሲያዊ ፓርቲ ገቢ አድርጎ የነበረ ሲሆን የፓ የፓርቲው አባል በዚህ አመት በጥቅም ቶር ባስገቡት ጥቆማ መሰረት ገንዘቡ ለፓርቲው እንዳልዋለና በሊቀመንበሩ ለግል ጥቅም እየዋለ በመሆኑ እንዲጣራም ተደርጓል ተብሏል በህዳር 2016 ለፌዴራል ዋና ኦዲተር የፓርቲው ሂሳብ እንዲመረመር ምርጫ ቦርድ ያሳወቀ ሲሆን የበጀት አጠቃቀምን በተመለከተ የግልጽነትና ተጠያቂነት አሰራር ፓርቲው አለመዘርጋቱ በምርመራውም ተረጋግጧል ፓርቲው ከቦርዱ ከተሰጠው ገንዘብ ከ አምስት ሚሊዮን ብር በላይ የሚሆኑን ይጠቀመ ቢሆንም በተቋሙ የውጪ አረስት ማለትም ዝርዝር ላይ በአግባቡ አለመመዝገብ በቃለ ጉባኤ ያልጸደቁ ተመላሽ ብድር ተብለው ለአባላት የተሰጠ ገንዘብ ለባንክ የተጻፈ ደብዳቤ በሌለበት ከአንድ ሚሊዮን ብር በላይ ለአበል ወጪ በማድረግ ፓርቲው የኦዲት ክፍተት ተገኝቶበታል የኦዲት ምርመራውን ተከትሎም የኢትዮጵያ ብሔራዊ ምርጫ ቦርድ አንድ ኢትዮጵያ ዴሞክራሲያዊ ፓርቲ የተደረገለትን የገንዘብ ድጋፍ ለታለመለት አላማ እንዳላዋለ ና ከፍተኛ ገንዘብ በፓርቲው አ አመራሮችና በሌሎች አባላት ለግል ጥቅም እንዲውል መደረጉንም ተገንዝቤያለሁ ብሏል በዚህም ፓርቲው እንዲታገድናም የፍትሀ ብሔር ክስ እንዲመሰረትም ውሳኔ አስተላልፏል በኦሮሚያ ክልል በሰሜን ሸዋ ዞን በያያ ጉለል የወረዳ የወረዳው ፖሊስ ጽህፈት ቤት አዛዥ ከሁለት ግብረ አበሮቹ ጋር በመተባበር በፈጸመው የአስገድዶ መድፈር ወንጀል ክስ በእስራት መቀጣቱ ተሰምቷል አንደኛ ተከሳሽ ኮማንደር ተሾመ ከበደም የግል ተበዳይ የሆነችውን ሀዊ ጉታም በወረዳው 01 ቀበሌ ተቀጥራ በምትሰራበት ሆቴል ውስጥ ዳር 9 ቀን 2016 ዓ ምት ከምሽቱ ምሳት በሚሆንበት ጊዜም በሽጉጥ በማስፈራራት አስገድዶ መድፈሩም ተገልጿል አንደኛ ተከሳሽ የአስገ የዱር መድፈር የወንጀል ቱን እንዲፈጽም ሁለተኛ ተከሳሽ ኮማንደር ደረጀ ታምሩናም ሶስተኛ ተከሳሽ ሆነው አቶ ደረጀ ኃይሉ ተሳትፎ ማድረጋቸውም ተሰምቷል በዚህም አንደኛ ተከሳሽ የግል ተበዳይን አፍንጫዋን ከመታ በኋላ ከሁለተኛ ተከሳሽ ጋር ወደ መኝታ ክፍሉ ማስገባታቸውም ተጠቁሟል በኋላም ሁለተኛ ና ሶስተኛ ተከሳሾች በሩን ዘግተው ሲሄዱ አንደኛ ተከሳሽ ወንጀሉን መፈጸሙም ታውቋል በመሆኑም አቃቢ የምርመራ መዝገቡን በሰውና በሰነድ ማስረጃ በማ ለማጠናከር ታሳስ 23 ቀን 2016 ዓ.ም ምረት በሰሜን ሸዋ ዞን ለሚገኘው ከፍተኛ ፍርድ ቤት ክስ መስርቷል ጉዳዩን የተመለከተው ከፍተኛ ፍርድ ቤትም አንደኛ ተከሳሽ ኮማንደር ተሾመን በ ዓመት ሁለተኛና ሶስተኛ ተከሳሽን እያንዳንዳቸው በአንድ ዓመት እስራት እንዲቀጡም ውሳኔ አስተላልፏል በድሬዳዋ ከተማ በአሳዛኝ ሁኔታ የአባትና የልጅው ታልፏል በድሬዳዋ ከተማ ቀበሌ 06 መጋላ ተብሎ ከሚጠራው አካባቢ መጋቢት 2 ቀን 2016 ዓ ም ከምሽቱ 3 ሰዓት ገደማ በተከሰተ የሰዓት አደጋም የሶስት ሰዎች ህይወት ማለፉን ነው ፖሊስ የገለጸው በዕለቱ ሟች ግለሰብ በህገውጥ መንገድ በቤቱ ያክማቸው በርካታ በቤንዚል የተሞሉ ጀሪካኖች ባሉበት ቤት ውስጥ ከህፃን ልጁ ጋር በስራ ያግዘኛል ካለው ሌላ ግለሰብ ጋር እንዳሉም ከቤቱ በ2 ሜትር በሚሆን ርቀት ላይ ላይ በአካባቢው ቤንዚን መኖሩን ያላወቀች ግለሰብ እሳት በማቀጣጠል ላይ እንዳለች ቤንዚኑ እሳቱን ስቦ በቤት ውስጥ ተከማሽቶ የነበረውን በቤንዚል የተሞላውን ጀሪካን ሊያነደው እንደቻለም ነው የተገለጸው አደጋው እንደደረሰ እሳቱን ለማጥፋት ከፍተኛ ርብር በማድረግ የአባትና የልጁን ህይወት ለማትረፍ ወደ ህክምና ቢወሰዱም ልጅና አባት በህክምና ላይ እንዳሉ ህይወታቸው ማለፉን ነው የድሬዷ ፖሊስ የገለጸው ሀገር ፍቅር ቲያትር ከፊቱም ከጀርባውም ሊፈርስ ነው ከሚፈርሱት ቤቶች መካከል ፋሽስት ጣሊያን አርበኛ አባቶቻችንን አስሮ ያሰቃየበት እስር ቤትም ይገኝበታል ባዷ ሙዚየም የተነሳ ፒያሳ ዶሮ ማነቂያን አካባቢ የማፍረሱ ስራ ሀገር ፍቅር ቲያትር ደርሷል ከአሁን ቀደም የተለያዩ ጉምጉምታዎች ቢኖሩም ከትላንትና ወዲያ ማታ በመጣ ትእዛዝ በሀገር ፍቅር ቲያትር የሰራተኞች ክበብ የአስተዳደር ቢሮዎችን ጨምሮ በፊት ለፊት ደግሞ ዋናው በርና እስከ አዳራሹ ድረስ ያለው በሙሉ እንደሚፈርስ ተነግሯቸዋል የቲያትር ቤቱ አመራሮችና ሰራተኞች በቻሉት ሁሉም ድምጻቸውን ለማሰማት ቢሞክሩም ከአዲስ አበባ ባህል ኪነ ና ቱሪዝም ቢሮ ሀላፊዎች በሙሉ ምላሽ አልተሰጣቸውም ከትላንትና ወዲያ ከቢሮ የተውጣጣ ቡድን ምሽት ሶስት ሰዓት ላይ መጥተው ጎብኝተው ተስፋ ሰጪ ሀሳብ ሰንዝረው ቢሄዱም በትላንትና ሁለት ከበላይ የመጣ ትእዛዝ በመሆኑም መፍረሱ የማይቀር ነውና በአስቸኳይ እቃችሁን አውጡ የሚል ትእዛዝ እንዳስተላለፉላቸውም ተናግረዋል የትያትር ቤቱ ማኔጅመንት አባላትና መላው ሰራተኞች ኪነ ጥበብን ያውቃሉና ይደግፋሉ የሚሏቸውን የበላይ ሀላፊዎች ጋር ቢደውሉም አንዳቸውም ስልካቸውን አንስተው ይነው የሚባል መልስ እንዳልሰጧቸው ነው የገለጹ በአማራ ክልል በደቡብ ወሎ ዞን ደላንታ ወረዳ ዋሻ የተናደባቸው የኦፓል ማድን አውጪዎችን ህይወት ለማዳን እየተደረገ የነበረው ጥረት ሙሉ በሙሉ መቆሙን ምንጮች ገልጸዋል ወሎ ዞን ደላንታ ወረዳ 018 አለውሃ ተቀበሌም በተለምዶ ቆቁሃ እየተባለ በሚጠራው አካባቢ ጥር 30 ቀን 2016 ዓም ሌሊት የኦፓል ማድን በቁፋሩ ለማውጣት ሲሞክሩ የነበሩ ከ በላይ ወጣቶች የቆፈሩት አለት በመናዱ ያሉበት ሁኔታ ለማወቅ አስቸጋሪ ሁኔታ መፈጠሩንና በዕለቱ የተዳፈኑትን ወጣቶች ለመውጣት የቦታው አቀማመጥ ለማሽን እየተመች ባለመሆኑም በሰው ኃይል ቁፋሩና በመድፍ ገደሉን ለመናድ ጥረት ቢደረግም አልተሳካላቸውም። አንድ ለመረጃው ቅርበት ያለው ሰው እንዲ ሲል ምላሽ ሰጥቱናል አሁን ሁሉም ሰው ተስፋ በመቁረጥ ወደ ቦታው የሚሄድ ሰው የለም በማድን ስራ የዕለት ኑሮን ሲኖር የነበረው ህብረተሰብ ቦታው በመዘጋቱ ሁሉም ስራ አቁሟል ተስፋ በመቁረጥ ናዳ የተዳፈነባቸው ወጣቶች ቤተሰቦችም እርማቸውን አውጥተዋል ሲልም get it sweated አለም አቀፉ የጋዜጠኞች የመብት ተዋጋጅ CPG ኢትዮጵያ መንግስት ባለስልጣናት ያለምንም ቀድመ ሁኔታና በአስቸኳይ ጋዜጠኛ ሙሃዲን መሐመድ አብዱላሂን ከሰር እንዲለቁ ጠየቀም በCPG እንዲፈት የተጠየቀለት ሙሃዲን ሶማሌ ክልል ጅግጅጋ ውስጥ ተቀምጦ በማሐበሪያ መገናኛ ዘዴዎች ዘገባዎችን የሚሰራ ጋዜጠኛ ነው ጋዜጠኛው የታሰረው የካቲት 5 ቀን 2016 ዓ.ም እንደሆነም CPG ባወጣው መግለጫ አስታውቋል። እንደ CPG ከሆነ የሶማሌ ክልል ፖሊስ ሙሃዲንን ሀሰተኛ መረጃ ና የጥላቻ ንግግር በማሰራጨት ክስ የመሰረተበት ሲሆን ጥፋተኛ ሆኖ የሚገኝ ከሆነም እስከ አምስት አመት እስር ይጠብቀዋል ሲፒጄ መንግስት ባለስልጣናት በጋዜጠኛው ላይ የመሰረቱትን ክስ እንዲያነሱ ትችት የሚሰነዝሩ ጋዜጠኞችን ከማሰር እንዲቆጠቡም ጠይቋል የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆኑት ሙቶኪ ሙሞ የኢትዮጵያ መንግስት ባለስልጣናት ጋዜጠኞች የማይጠማቸውን ነገር በተናገሩ ቁጥር ከማሰር መቆጠብ አለባቸው ብለዋል

ሶስት የግብፅ ኦርቶዶክስ ቤተክርስቲያን መነኮሳት በደቡብ አፍሪካ በሚገኝ ገዳም ውስጥ ጭካኔ በተሞላበት ሁኔታ መገደላቸው ታውቋል አባ ታክላ ሙሳ አባ ሚና አቫ ማርከስ አባ ዮስቶስ አቫ ማርከስ ከትላንትና በስቲያ ማክሰኞ መጋቢት ሶስት ቀን መገደላቸውን የግብፅ ኦርቶዶክስ ቤተክርስቲያን የደቡብ አፍሪካ ሀገረ ስብከት በወጣ መግለጫ ማስታውቋል ሶስቱ መነኮሳት ግድያ ጋር በተያያዘ አንድ የግብፅ ዜግነት ያለው የቤተክርስቲያኑ አባል በቁጥጥር ስር መዋሉም ተገልጿል የመነኮሳቱ ግድያ በደቡብ አፍሪካ ና በመ የሌላው የኦርቶዶክስ ቤተክርስቲያን ከፍተኛ ድንጋጤንም ፈጥሯል የአሜሪካ ምክር ቤት ቲክቶክን ሙሉ በሙሉ ለማገድ የሚያስችል ረቂቅ አወጣ ይህ ማለት የቻይናው ግዙፉ ኩባንያ ባይት ባይትዳንስ በስድስት ወራት ጊዜ ውስጥ ያለውን የአክሲዮን ድርሻ መሸጥ አለበት አሊያም መተግበሪያው አሜሪካ ውስጥ ጥቅም ላይ እንዳይውል ይደረጋል ምንም እንኳን ረቂቅ አዋጁ በአብላጫ ድምፅ በእንደራሴዎች ድጋፍ ቢያገኝም ህግ ለመሆን ሴኔቱ ይሁን ታሰጥቶት ፕሬዚዳንቱ ሊፈርምበት ይገባል ህግ አውጪዎቹ ቻይና ቲክቶክን ተጠቅማም ጫና እያሳደረች ነው ሲሉ ስጋታቸውንም ይገልጻሉ ቲክቶክ የተመሰ የተመሰረተው በአውሮፓውያኑ 2012 ሲሆን ባለቤቱ ደግሞ ባይት ዳንስ የተባለው የቻይና ኩባንያ ነው ተቀማጭነቱን ቤዥንግ ያደረገው ኩባንያ በተለያዩ የአውሮፓና ና የአሜሪካ ከተሞች ቢሮዎች አሉት ረቂቅ አዋጁ የሴኔቱን እዩንታ ካገኘ ፕሬዚዳንት ጆ ባይደን ጠረጴዛቸው ላይ እንደተቀመጠ ፈርሞ ሊያጸድቁት ቃል ገብተዋል ይህ ከሆነ በአሜሪካና ና ቻይና መካከል ያለው ውጥረት ሊባባስ እንደሚችልም ግምታለ ባይት ዳንስ ድርሻውን ለመሸጥ ከቻይና ባለስልጣናት ፍቃድ ማግኘት የሚገባው ቢሆንም የቻይና መንግስት ይህንን ይቃወማል የቻይና የውጭ ጉዳይ ሚኒስቴር ቲክቶክን ለማገድ እየተደረገ ያለው ነገር አደጋው ለአሜሪካ ነው ሲሉም አስጠንቅቀዋል የቻይና ኩባንያዎች የሚሰበሰቡትን መረጃ ለመንግስት ማጋራት እንዳለባቸው የሀገሪቱ የብሔራዊ ደህንነት ህግ ያስገድዳል ቲክቶክ 150 ሚሊዮን የሚሆኑ የአሜሪካ ደንበኞቹን መረጃ ለመጠበቅ እርምጃ እንደወሰረ ይታምናል የቲክቶኩ ስራ አስኪያጅም አዋጁ የሚጸርቅ ከሆነ በርካታ አሜሪካውያን ስራ ያጣሉ ሲሉም አስጠንቅቀል

የቦንክ ኩባንያ ሚስጥሮችን ያጋለጠው ግለሰብ ሞቶ መገኘቱ ታውቋል ጆን ባርኔት የተሰኘው አሜሪካዊም በግዙፉ የዓለማችን የአቪሽን ተቋም ቦይንግ ኩባንያ ውስጥ ለ32 ዓመታት ሰርቷል ከፈረንጆቹ 2017 ጀምሮ ቦይንግን የለቀቀው ይህ የቀድሞ ሰራተኛም በድርጅት ውስጥ በጥራት ተቆጣጣሪነት የሰራ ሲሆን ስለ ድርጅቱ በርካታ ሚስጥሮችንም ይፋ አድርጓል በተለይም ባሳለፍነው ጥር ወር ላይ በ 37 ማክስ 9 አውሮፕላን ምርቶች ላይ የጥራት ችግር ከተከሰቱ በኋላ የሰራተኛ በቦይንግ ምርቶች የጥራት ጉለቶች እንዳሉ ለበርካታ መገናኛ ብዙሃን ቃለ መጠይቅ በመስጠት ገልጿል የግለሰብ በደቡባዊ ካሮሊና ግዛት ውስጥ በሚገኘው መኖሪያ ቤት ውስጥ ሞቶ እንደተገኘ ነው ሮይተርስ የዘገበው እንደ ሮይተርስ ዘገባ ከሆነ ባርኔት በሽጉጥ ራሱን አጥፍቷል ነገር ግን የባርኔት ጠበቃ ደንበኛው ራሱን አጥፍቷል ብሎ እንደማያምን ገልጿል ቦይንግ ኩባንያ ካሳለፍነው ጥር ወር ጀምሮ በተፈጠሩ የ ሰላሰባት ማክስ 9 አውሮፕላን ጥራት ችግሮች ጋር በተያያዘም የምርት መዘግየት የአክሲዮን ዋጋ መቀነስ ና የምርት መስተጓጎል ችግሮች አጋጥመውታል የአሜሪካን አቪሽን ባለስልጣንም ቦይንግ ኩባንያ 737 ማክስ 9 አውሮፕላንን እንዳያምርት የተስተዋለበትንም የጥራት ችግር በሶስት ውራት ውስጥ እንዲፈታ ማስጠንቀቂያ ሰጥቶታል ቦይንግ በበኩሉ 737 ማክስ 9 አውሮፕላን ምርት ኃላፊን ከኃላፊነት ያነሳ ሲሆን በ 9 ቀናት ውስጥ የተከሰቱ የጥራት ችግሮችን እንደሚፈታም ገልጿል አዲስ የአዲስ ዲሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ ይህንን ቪዲዮ ላይክ እንድታደረጉ እየጋብዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን